የችግሮቻችን ሁሉ ምንጭ ሌላ አይደለም አስተሳሰባችን ነው ለችግሮቻችን እውነተኛ መፍትሄው ከየትም ሊመጣ አይችልም ከአስተሳሰባችን እንጂ አስተሳሰባችን ሲቃና ህይወት ይሰምራል ህይወታችን ሲሰምር ሰላምና ደህንነት ይሰማናል ይሄን የሚሉን በአምሮ ጤና ጉዳይ ላይ አምስት መጽሐፎችን የጻፉት አቶ ወንድሙ ነጋሽ ናቸው አቶ ወንድሙ ነጋሽ ነዋሪነታቸው በእንግሊዝ ሲሆን በድሬቲዩብ የድረገጽ ሚዲያ የጤና ገጽ አምደኛ ሲሆኑ በአምሮ ጤና ዙሪያ በራስ ተነሳሽነት ጥናትና ምርምር ስልጠና እንዲሁም ተያያዥ የበጎ አድራጎት ስራዎችን የሚሰሩ ስመጥር ሰው ናቸው አቶ ወንድሙ ነጋሽ ከምንም ነገር በላይ አስተሳሰብን በማቅናት የሰከነ ህይወትን የመምራት ጥበብን በአገራችን ለመጀመሪያ ጊዜ በአማርኛ አስተሳሰብን የመግራት ህክምና በሚል ርዕስ መጽሐፍ አዘጋጅተው ለህክምና ባለሙያዎችም ሆነ ለህብረተሰቡ የአእምሮ ጤና ግንዛቤን ጉዳይ በማስተዋወቅ ረገድ የጎላ ሚና ተጫውተዋል። በአገራችን በሺዎች ብቻ ሳይሆን በሚሊዮኖች የሚቆጠሩ ግለሰቦች ከቀላል የስነ አእምሮ ችግር እስከ ከፍተኛ የሆነ የአእምሮ መታወክ በሽታ እንደሚሰቃዩ ይታመናል። ግና ለ90 ሚሊዮን የአገራችን ህዝብ ያሉን የአእምሮ ህክምናም ሆነ የስነ ልቦና ባለሙያዎች ቁጥር ከመቶዎች አይዘልም። እናስ በተለያዩ የአእምሮ መታወክ ለሚሰቃዩ ወገኖቻችን ምን በጀ? ምንስ የተለየ አማራጭ ይኖራል? አቶ ወንድሙ ነጋሽ ይህን ሁነኛ የአእምሮ ጤና ችግር የሚታደግና ህብረተሰቡ ራሱን በራሱ የማከም ዕድል የሚያገኝበትን አማራጭ ይዤ ቀርብ ያለው ይሉናል። በተለይ የከፋ ደረጃ ላይ ባልደረሱ የአእምሮ ችግሮች ዙሪያ እክል የገጠመውን ዜጋ አስተሳሰብን በመግራት የሰከነ ህይወትን የመምራት ጥበብ የሚያስተዋውቁ መጽሐፍትን በማዘጋጀትና ለንባብ እንዲበቁ በማድረግ እንዲሁም በአእምሮ ጤና ዙሪያ ግንዛቤ የሚሰጡ ሴሚናሮችን በማዘጋጀት ተከታታይ ትምህርቶችን በመስጠት ህብረተሰቡን ከአእምሮ መታወክ አደጋ መታደግ ይቻላል የሚል እምነት እንዳላቸው አቶ ወንድሙ ነጋሽ አስረግጠው ይነግሩናል። ድሬቲዩ ሚዲያም አቶ ወንድሙ ነጋሽ የአእምሮ ጤና ግንዛቤ በኢትዮጵያ በሚል ርዕስ በየክልሉ በሚገኙ ዩኒቨርሲቲዎችና በተመረጡ ቦታዎች ላይ እየተንቀሳቀሱ የሚሰጡትን ትምህርታዊ ሴሚናር ሲከታተል ቆይቷል። የዚህ ትምህርታዊ ሴሚናር ሁነኛ ማጠንጠኛም አስተሳሰብን የመግራት ህክምና ምን እንደሆነ፣ ዘዴዎቹንና ሞዴሎቹን እንዴት መተግበር እንደሚቻል፣ ደረጃ በደረጃ ህክምናውን በራስ ላይ ተግባራዊ በማድረግ አእምሮን ብሎም ህይወትን እንዴት መቀየር እንደሚቻል ያስተምረናልና ለእናንተ ለድሬቲው ቦዳጆችና ቤተሰቦች ብሎም ተከታታዮች ለዛሬ ያዘጋጀንላችሁን ይህን መሰናዶ በጥሞና ተከታተሉት። በመጀመሪያ ደረጃ እንኳን ደህና መጣችሁ። ከዛ ደግሞ ራሴን አስተዋውቃለሁ። ወንድሙ ነጋሽ እባላለሁ። በዚህ በአእምሮ ጤና ላይ ወደ 5 መጽሐፎች ጽፌያለሁ። ማርነቴ በእንግሊዝ ሀገር ሲሆን ባለፉት 5 ዓመታት ዩሮፕ ውስጥ ነው የምኖረው። ያለፉትን 5 ዓመታት በዚህ በአእምሮ ጤና ጉዳይ ላይ የተለያዩ በግል ጥናትና ምርምር በተለይ ኢትዮጵያን የአእምሮ ጤና ችግር የተቻለ መጠን ለማወቅ እና ባለኝ አቅም ደግሞ ዋና ነገሮች ለመጣት ሞክራለሁ። ከሁሉም በላይ በትሬቲ የተለያዩ ጽሁፎች እንግዲህ ሳምንቱ አቀርባለሁ። ይህም አንድ ዛሬ ዝግጅት በትሬቲ የሚደረግ ትብብር ስለሆነ ትሬቲ ምቅኛ ላመሰግን ወዳለሁ። ያው እንደምታዩት ከአርስቱ የአእምሮ ጤና ግንዛቤ በኢትዮጵያ ነው። በዛ ላይ ስለ አእምሮ ጤና በሀገራችን ያለን ግንዛቤ መፍትሄ የሚሆኑትን ነገሮች በአጠቃላይ ለመዳሰስ ሞክራለሁ። ጥያቄ ካላችሁ በኋላ ልጠይቁ ይችላላችሁ። የአእምሮ ጤና ስንል ምን ማለት ነው? መነሻ ምን ማለት ነው? ጤናማ ሰው ምን ይመስላል? እንግዲህ የሁላችንም የአእምሮ ጤና ከቀን ወደ ቀን ከወር ወደ ወር ይለያያል። ጤናማ አእምሮ ማለት የሚለካው አንጻራዊ በሆነ መንገድ ራስ የመተማመን ስሜት እንዲሰማን ያደርጋል። ጤናማ አእምሮ ሲኖረን በራሳችን መተማመን እንችላለን። ምክንያታዊ በሆነ መንገድ በራስ ላይ ተገቢውን ዳኝነት መታየት፣ ስለ ራስ ዋጋ መስጠትና ራስን መቀበል ያስችላል። ይሄ ጤናማ አእምሮ አንድ የተለያዩ ስሜቶችን መሰማት እና መግለጽ እንችላለን። ጤናማ አእምሮ ያለው ሰው ስሜቶችን ይሰማዋል። ስሜቶችንም ደግሞ ጤናማ መንገድ ይሰማ ማለት ነው። በዙሪያችን ባለው ዓለም የመሳተፍ ስሜት እንዲሰማን ያደርጋል። ጤናማ ከሆን በአካባቢያችን አስተዋጽኦ ለማድረግ በራሳችን፣ በቤተሰባችን፣ በህብረተሰባችን ላይ አስተዋጽኦ ማድረግ እንችላለን ማለት ነው።
ከሌሎች ጋር ጤናማ የሆነ ግንኙነት መገንባት እናረክ ይሻ ጤናማ ግንኙነት ትግንኙነት ይለዋጭ አንድ ሰው ጤናው ሲታወቅ ከሌሎች ሰዎች ጋር ያለው ግንኙነት ይበላሻል ማለት ነው። ከምንኖርበት ህብረተሰብ ውስጥ አስተዋጽኦ እንድናረክ ያስችለናል። ይሄም አንዱ ጤናማ አምሮ መግለጫ ነው። በኑሯችን ሆነ በስራችን ስኬታማ እንድንሆን ይረዳናል። የለት ተለት ኑሯችን የሚፈጠሩን እንቅፋት መፍትሄ እንሻበትም በህይወት ለውጥም ሆነ አስተማማኝ ያለ ነገር ሲያጋጥመን ሁሉንም እንዳመጣጥ የምናስተናግድበት መንገድ እንድንሻ ያደርጋል። ይሄ እንግዲህ በአጠቃላይ የጤናማ ጤናማ ምንነት ባህሪያትን ሊያሳይ የሚችል እነዚህ ነገሮች ማድረግ ካቃተው አንድ ሰው ምናልባት ጤናው ሊታወቅ ይችላል። ምንድነው ጤንነታችን ያሳውቁ ይችላል አማሮች ክርስቲያን ከተነሱት አብዛኛው ብዙ ነገሮች አሉ። ከዛ ውስጥ የተወሰኑትን ማየት ጀምራለሁ ማለት ነው። ሁላችንም የአማሮ ጤንነታችን የሚዛባበት ጊዜ ነው። ማንንም ሰው በእንትን ላይ ጤናውን የማይማዛባ ማንንም ታምደለኛ ካለ ነው በስተቀር ትንሽም በትልቁ የሚዛባ ሁላችንም ችግር ነው ማለት ነው። ሌላው ያ ሰውነታችን አካል ነው። ሰውነታችን አካል ጤንነት እንደሚዛባ ሁሉ የአማሮ ጤንነታችን ይዛባል ማለት ነው። የአምሮ ጤንነታችን ከሚያዛቡ ብዙ ነገሮች አንዱ ስናዝን በህይወት ውጣውረድ ሲያጋጥመን ጅኝነት ሲያስሰማን በተለይ በውጭ ዓለም ይሄ አልተለመደ ነው ሲባል ለብዙ የአምሮ መታወቅ ችግር በብቸኝነት አጋጣሚ እኛ በጣም ጥሩ ህብረተሰብ አለን፣ ድራለን፣ ቤተሰብ አለን፣ የተለያዩ ማህበረሰብ አለን። በተለያየ መንገድ ብቸኝነት እንደሌላው ዓለም የእኛን ህብረተሰብ አጠቃም ማለት ነው። እንግዲህ የራሳችን የሆነ ሲሞት ስታራክስ ሲፈላሽ በኢኮኖሚ ችግር ሲያጋጥም እነዚህ የአምሮችን ጤና ላጥቃው እስከሚችሉ ነገሮች ናቸው ማለት ነው። ያው ገንዘብ ችግር እንዳልኳቸው አንዳንድ ምክንያት አዋለ ነው። ሁላችንም ምክንያቱን ሳናውቀው ድንገት ተነስተው ጠዋት ብንረበሽ መጥፎ ነገር ሊሰማን ይችላል። በተወሰነ ጊዜ አምሮችን ይታወቅ ይችላል። ይሄ ኖርማል ነው። ከፍተኛ አደጋ እንደ ጦርነት የመሳሰሉት ነገሮች እንደ እጽ መጥፎ አልኮል እንትኖች ባታሪ መውሰድ እነዚህ ነገሮች አእምሯችንን ሊያውቁ ይችላሉ ማለት ነው። አእምሯችን አንጎላችን ለአደጋ ሲደርስ የአእምሮ ጤና ሊታወቅ ይችላል። እንደ መጥፎ ኬሚካል የመሳሰሉ ነገሮች አእምሯችንን ሊያውቁ ይችላሉ። ሌላው ደግሞ ጀነቲክ ወይም በትውልድ ተወሰነ ሊተላለፉ የሚችሉ የአእምሮ ችግሮች አሉ ማለት ነው። ስለዚህ ብርቅና ድንቅ የሆነ ነገር ነው። ሁላችን እየተከመን ነው የምንዞረው። ሁላችንም ያለን ነው ያለሱ እኛ ምንም አይደለም። ወይም እንደ ጃኬት አልቀን የምንጥለው ነገር አይደለም እና አብሯችን ለዘላለም የሚኖር ነው። ዓለም የሰው ልጅ ጨረቃን ወይም ጠፈርን ዳስሷል፣ አተምን ለሁለት ለመክፈል ሞክሯል። ነገር ግን ስለራሱ አንጎ ወይም ስለራሱ አንጎ ያለው እውቀት በጣም አነስተኛ ነው። እንግዲህ የኛ ኮምፒውተር በዚህ ፕላኔት ላይ የኮምፒውተሮቹ ኮምፒውተር ነው። እስከዛሬ የሰው ልጅ የሰራው ኮምፒውተር ሱፐር ኮምፒውተር እነዚህን ታያቸዋላችሁ። እነዚህ በአሁኑ ጊዜ ያሉ ሱፐር ኮምፒውተሮች ናቸው። የእነዚህ ኮምፒውተሮች ትልቅ ችሎታ እስካሁን አንዲት አይጥ ያላትን ያህል ነው። እንግዲህ እስካሁን ድረስ ይሄንን ወይም ያንን የሰው ልጅ ኮምፒውተር የሚደርስ ነገር በዓለም ላይ አልተሰራ ማለት ነው። ይሄ የምታዩት በሰው ልጅ አእምሮ ውስጥ ወይም በእንስሳትም አእምሮ ውስጥ የሚገኝ ኒውሮ ሴል ወይም የተለየ ሴል ነው። በአይጦች ላይ ወደ 10,000 የሆነ ሴል አለ። በሰው ላይ በእኛ ላይ ግን ወደ 100 ቢሊዮን ኒውሮኖች አሉ። እነዚህ ተላልፎ ኬሚካል እና ኤሌክትሪካል የሆኑ መልእክቶችን ሲለዋወጡ እኛ እንድናስብ፣ ጠፈር ላይ እንድንወጣ፣ ኮምፒውተር እንድንሰራ፣ ህይወትን እንደዚህ እንድንቀይር ያደረገን ይሄ ነው ማለት ነው። የሰው ልጅ ትልቁ ሚስጥር ምን ይመስላል? የሰው ልጅ አንጎል ክብደቱ አንድ ኪሎ ተኩል ነው። ስፖንጅ ጸባይ ያለው በእጆቻችን መዳፍ መያዝ የምንችለው ነገር ነው። ግን ሁሉም ነገር ህይወታችን፣ በአጠቃላይ አስተሳሰባችን፣ ተስፋችን፣ ህልማችን፣ ራዕያችን ባጭሩ እዚህ አንድ ኪሎ ተኩል ወይም በእጃችን መዳፍ ላይ በምንይዘው ነገር ላይ ነው ያለው ማለት ነው። ዓለምን የቀየረው ይሄ በጣም ትንሽ የሆነ ነገር እስካሁን ድረስ ምንም አይነት ተወዳዳሪ የሌለው ኮምፒውተር ነው ማለት ነው። እንግዲህ የሰው ልጅ ያሰበው እና የፈለገው ነገር በህይወቱ፣ በትዳሩ፣ በስራው በዚች ዓለም ላይ ሲኖር ስኬታማ ለመሆን የሰው ልጅ አንጎል በትክክል መስራት አለበት። አንጎሉ ካልሰራ በህይወቱም፣ በትዳሩም፣ በማንኛውም ነገር ስኬታማ ሊሆን አይችልም። ትክክለኛ የሰው ልጅ አንጎል ለመስራት
አምሮስ ያሉት 100 ቢሊዮን ኒውሮኖች ያለ ምንም መዛባ መስራት መቻል አለባቸው። ትንሽ መዛባት ካለ በኤሌክትሪካል ወይ ኬሚካል ሲግናል በእንደዚህ ውስጥ በሚተላለፍ ኒውሮኖች የሚተላለፍ ችግር ካለ የአምሮ መዛባት ያጋጥማል ማለት ነው። አምሮችን የማናቆፋል ቶሊት እስከዛሬ ድረስ ምን ያውቀው ነገር ገና ብዙ ነገር ይቀራል። ባለፉት 5 አመታት ነው የሰውልጅ MRI ስካን የሚባለው ነገር ከመጣ በኋላ ነው አምሮ ውስጥ ምን ይመስላል እንዴት ነው የሰውልጅ ቶሊት ሲፈሳት ሲከፋው እንጥሮ ነገር መጥፎ ነገር ሲያደርግ ሲታመም የሚለው ነገር አሁን ነው ያወቀውና ያም ቢሆን ገና የሰውልጅ ዕውቀት ለአስላምሮ ያለው ዕውቀት ገና አጸደ ህጻናት ደረጃ ላይ ያለው ማለት ነው። እኔ ማን ነኝ? ሰባይ ማለት ምን ማለት ነው? ስንታመም ስናፈቀር ወይ ስንጠላ ሱሲዘን ወይም ደግሞ ተነስተን ሰው ወርገን ስንፈልግ አምሯችን ውስጥ አንድ ነገር ተፈጥሯል ማለት ነው። ስለዚህ ይሄ ነገር አለ ማለት ነው። ባልኳችሁ ሁሉም ነገር ኬሚካልና ኤሌክትሪካል ነው ማለት ነው። ያንን ዛሬ ማወቅ ይቻላል። ለምሳሌ ስለዚህ አምሮ ችግር ያለባቸው ሰዎች በብሬን ስካን MRI ስካን በሚባለው ማየት ይቻላል። የመጀመሪያው የምታውቁት ሆነ በጤናማ ሰው ሪፈረንስ ነው ቤዝላይን የሚባለው ነው። ጤናማ ሰው አምሮ ነው የተለያዩ አምሮ በሽታዎች ዲፕሬሽን ሊሆን ይችላል፣ ባይፖላር ዲስኦርደር ሊሆን ይችላል። እነዚህ የመሳሰሉት ነገሮች ዛሬ የሰው ልጅ ማወቅ ይችላል በቀላሉ ብሬን ስካን በማድረግ የተለያዩ ያ የሰው ልጅ የት ቦታ ችግር እንዳለበት ማወቅ ይችላል ማለት ነው። ስላምሮ ስላንጎል ብዙ ተናግረናል እስካሁን ድረስ በጣም አስተናቂ ነው። ነገር ግን የሚያሳዝን ደረጃ የኛ ትልቁ ኮምፒውተር በቀላል መንገድ አንድም ራሳችን ወይም ደግሞ በተለያየ አጋጣሚዎች ቀደም ባየናቸው አጋጣሚዎች በቀላሉ ሊታመም ይችላል። በዓለም ላይ ከአራት ሰዎች አንድ ሰው በህይወት ላይ በአእምሮ የአእምሮ ውጣውረድ ሊያጋጥም ይችላል እና በዓለም ላይ በዚች ፕላኔት ከአራት ሰው አንድ ሰው ማለት በጣም ትልቅ ነገር ነው። በቢሊዮን የሚቆጠሩ ሰዎች በህይወታቸው ላይ ችግር ሊያጋጥማቸው የአእምሮ ህክምና ማለት የአእምሮ ችግር ሊያጋጥማቸው ይችላል ማለት ነው እና በጣም የሚያሳዝነው ነገር ግን እነዚህ ሰዎች የአእምሮ ችግር ሲያጋጥማቸው የአእምሮ ህመም ሲያጋጥማቸው ፍቅር እነሳቸዋል። ፍቅር በሚፈልጉበት ጊዜ ፍቅር እነሳቸዋል፣ እናገላቸዋለን። እና ማድረግ ያለብን ትልቁ ነገር ምንድን ነው? አንድ ሰው ከወትሮ ባህሪው ሲለይ አእምሮ ህመም ሲያጋጥመው ማፍቀርና አለሁልህ ማለት ፍቅርን ማሳየት ጥሩ ነገር ለመርዳት መሞከር እንጂ ከህብረተሰብ ውስጥ ማግለል ችግሩን ያባብሰዋል፣ ያ ሰው እስከ ሞት ሊያደርሰው ይችላል ማለት ነው። ያው እንዳልኳችሁ አእምሮ ህመም ያጋጠመው ሰው ሁልጊዜ ይገለላል። በእኛ ህብረተሰብ ደግሞ በጣም የከፋ ነው። ያው የእምነትን ችግር አለ፣ ኋላ እናየዋለን። መጥፎ መንፈስ ነው ይባላል፣ ሰይጣን ነው። እንደዚህ የመሳሰሉ ነገሮች ስላሉ አንድ ሰው ትንሽ ችግር ሲያጋጥመው እናገላለን። ከቤተሰብ ውስጥ እናገላለን፣ መጥፎ ስም እንሰጣለን። እነዚህ ነገሮች ማስወገድ አለብን። በእኛ ሀገርም ብቻ ሳይሆን በሌላው ዓለምም ይሄ ችግር አለ። ለአእምሮ ጤና የሚመደበው በጀት በዓለም ላይ ከ2% አንድ ሀገር የሚመደበው በጀት በምዕራቡም ዓለም ቢሆን በጣም አነስተኛ ነው እና የአእምሮ ህመም የያዘው ሰው ብዙ ጊዜ እድለኛ አለ። አንድ ከህብረተሰብ መገለል ይኖራል። ህክምና በቂ ህክምና አይኖርም፣ ስፔሻሊስት አይኖርም እና እነዚህ ነገሮች በጣም ችግሩን አባብሰውታል። አንዱ ምክንያት ሰው በህክምና በኑሮ ጥሩ አለመሆን የአእምሮ ችግር ሊያጋጥመው ይችላል እና እንደኛ ባሉ ሀገሮች፣ ኢኮኖሚያቸው ዝቅተኛ የሆኑ ሀገሮች ለአእምሮ ህመም በጣም ይጋለጣሉ ማለት ነው። ቀደም እንዳልኩት እንግዲህ በአገራችን ከመርገጠ ኃይል ጋር እንትን እንላለን፣ ልናያይዘዋለን። አንድ ሰው አእምሮን ሲታመም ያ ማለት እንግዲህ ሰብአዊ መብት ይጣሳል፣ ይገለላል። እርኩስ ሆኖ በሽታ ተረት ርግማን ነው ምናምን የሚባል ነገሮች አሉ። ነገር ግን መጀመሪያ እንዳሳየኋችሁ የሰው ልጅ አእምሮ ውስጡ 100 ቢሊዮን ኒውሮኖች ወይም ሴሎች ነው ያሉት። እነዛ ውስጥ ያለ ኬሚካል ወይም ኤሌክትሪካል ሲግናል መዛባት ነው በሽታ የሚያጋልጠው እንጂ ምንም አይነት ይሄ የመንፈሳዊ ወይም ደግሞ የሰይጣን የመጥፎ መንፈስ ነገር አይደለም ማለት ነው። በሀገራችን እንደ ጫት፣ ሺሻ ወይም አልኮል የመሳሰሉት ትልቅ ነገሮች አሉ።
ኤድስ በሽታ አለ። በተለይ ደግሞ ከአረብ ሀገር የሚመጡ ወንድሞቻችን በእስር ቤት የሚገኙ ወንድሞቻችን ይችላሉ። እነዚህ ሁሉ ለአእምሮ በሽታ በጣም የተጋለጡ ናቸው ማለት ነው። በሀገራችን ከአስር ሰው አንድ ሰው ነው የአእምሮ ጤና ሕክምና የሚያገኘው። አእምሮ ህመም ሲያጋጥመው ከአስር ሰው አንድ ሰው ነው እና ይሄ በጣም የሚያሳዝን ነው። ከዘጠና ሰው ከመቶ ሰው ዘጠናው ሰው ምንም አይነት ሕክምና አያገኝም። ያለን አንድ ሆስፒታል ነው። በጣም ያለን ስፔሻሊስት በጣም አነስተኛ ነው እና ያለው የህብረተሰቡ በጣም ግንዛቤ አነስተኛ ነው። ቅድም እንዳልኳችሁ እናገላቸዋለን፣ ፍቅር እነሳቸዋለን። እነዚህ ሁሉ ተደራርበው በሀገራችን ያለውን የአእምሮ ጤና መዛባት ላጋጠማቸው ሰዎች ምንም መጥፎ እድል ነው ማለት ነው። ይሻል የሚድኑበትን መንገድ አንፈልግም። ይህን እነዚህ ነገሮች ትኩረት ሰጥተን እያንዳንዳችን የበኩላችንን ጥረት ማድረግ አለ። ቢያንስ አንድ ሰው የአእምሮ ጤና መታወክ ሲያጋጥመው ፍቅርን ማሳየት መቻል አለ። ሕክምና የሚያገኝበትን መንገድ መሞከር መቻል አለበት። ህብረተሰቡ እንዳያገለው መጣር መቻል አለበት። ስኪሶፈርኒያ የሚባል ትልቅ በሽታ አለ። ትልቁ ዲፕሬሽን እና ስኪሶፈርኒያ ናቸው እነዚህ። ስኪሶፈርኒያ ማለት እነዚህ የሚለፈልፉ ሰዎች እብድ ብለን በተለምዶ የምንጠራቸው ሰዎች በሀገራችን ከፍተኛ ቁጥር አለ ይሄ በሽታ እና እነዚህ በቂ ህክምና አያገኙ። ነገር ግን ህክምና ቢያገኙ ሰው ወደ ህክምና ቢ ትልቁ ችግር በሀገራችን አንድ ሰው አእምሮን ጤንነቱ ሲዛባ ምንም አይነት ወደ ህክምና አንሄድም። በእምነታችን በእርግጥ የፈለገውን ጸበልም ምንም ይሁን በዛ ተጨማሪ ግን ወደ ህክምና የሚሄድበትን መንገድ መክፋፋት መቻል አለ። ሊድኑ የሚችሉ ብዙ በሽታዎች ናቸው። አብዛኛው የአእምሮ በሽታ እውነቱን ለመናገር መዳን የሚችል ነው፣ ግን ይድናል ብለን ስለማናስብ ወደ ህክምና ማንሄድ እና አንድ ሰው በእምነቱም እየሄደ ወደ ህክምና ምንሄድ መገፋፋት ህብረተሰቡ ማስተማር መቻል አለ። ይህ የከንፈር ቫይረስ የሚባል የምንለው ነገር አለ። አንድ ሰው በአእምሮ መታወክ ሲያጋጥመው ያን ነገር እናደርጋል። ማዘን እንችላለን፣ ለውስጣችን ማድረግ አለብን። ነገር ግን ያን ነገር ለዛ ሰው ማሳየት የለብንም። ያ ነገር የበለጠ ችግሩን ያባብሰዋል ማለት ነው እና ያገለዋል። ከሌ አበደ፣ ከሌ እንዲሆን፣ ይሄ ከሌ ወንድም፣ ከሌ እህት ጨርቁን ጣለ የሚሉት ነገሮች ለአእምሮ ህመም የበለጠ ያባብሳሉ ማለት ነው። ያው እንግዲህ የተነጋገርነው ይሄ ከንፈር መምጠጥ በሀገራችን እንግዲህ በወርልድ ሄልዝ ኦርጋናይዜሽን ጥናት መሰረት በዓለም ላይ ከአራት ሰው አንድ ሰው የአእምሮ መታወክ ያጋጥመዋል እንዳለው ሁሉ ቢያንስ በ80 ሚሊዮን ብንገምት በሀገራችን ወደ 20 ሚሊዮን ሰው የአእምሮ ህመም ችግር ውስጥ አለ ማለት ነው። ከዛ ውስጥ 1.8 ሚሊዮን የሚሆኑ የአእምሮ ህሙማን ከፍተኛ የሆነ ህክምና ዛሬ አልጋ ሐኪም መርፌ የሚያስፈልጋቸው አሉ ማለት ነው። ነገር ግን ለዛ እንደ ኢትዮጵያ ያሉ ሀገሮች፣ ሶስተኛ ዓለም ሀገሮች ቀርቶ ዩሮፕም ቢሆን እንደዛ አይነት ችግር አለ። በየቦታው እንደዛ አይነት ችግር አለ ማለት ነው እና ያለው ችግርና ያለው የህክምና ስጦታ ወይም የህክምና አቅርቦት አነስተኛ ነው ማለት ነው። በዓለም ላይ እስካሁን ችግሮችን ተናገር መጀመሪያ ስለ አእምሮ አስደናቂነት አየን፣ ችግሮችን አየን፣ በሀገራችን ያለውን አመለካከት አየን። ግን እስቲ ደግሞ ወደ መፍትሄ እንሄዳለን። ምን ማድረግ አለብን? መሰረታዊ የሆነ ነገር እያንዳንዳችን ስለ አእምሮ ጤንነት ምን ማድረግ እንችላለን? እንግዲህ እነዚህ 10 የተጠቀሱ ነገሮች አሉ። የሚሰማን ነገር መግለጽ መቻል አለብን። መጥፎ ነገር ሲሰማን፣ ያልተለመደ ነገር ሲሰማን ለቅርብ ሰው መግለጽ አለብን። በእኛ ሀገር ይሄ የተለመደ አለ። ይሄን ነገር መልመድ አለብን። እንደውም አንድ ነገር ይባላል፣ ኢትዮጵያ ህዝብ ስሜቱን የሚገልጸው አንድን በለቅሶ አንድን በሰርግ ነው የሚባል ነገር አለ። ያ መሆን የለበትም። አንድ ነገር ሲሰማን ለቅርብ ለሆነ ሰው መግለጽ መቻል አለብን። ምክንያቱም ምንም እኮ አይደለም። አእምሮ መዛባት ወይም አእምሮ ውስጥ ችግር ማጋጠም እንደ ሆድ፣ እንደ ልብ፣ እንደመሳሰለው ነገር አእምሮ ጤና ሊዛባ ስለሚችል ለሰው ማማከር፣ ለቅርብ ሰው፣ ለእናት፣ ለአባት፣ ለወንድም እህት፣ ለሚስት፣ ለባል መንገር መፍትሄ ሊኖረው ይችላል እና ፍላጎታችን የሚሰማንን ስሜት መግለጽ መቻል አለብን ማለት ነው። በተቻለ መጠን የምንበላው ምግብ ለአእምሯችን ጤንነት ወሳኝ ነው። ለአእምሯችን ብቻ ሳይሆን ለሰውነታችን ጤንነት ወሳኝ ነው እና መጥፎ ነገር የሆኑ ነገሮችን ከመብላት ከመጠን በላይ የሆነ ምግብን መብላት ለአእምሮ ጤናም ለሰውነት ጤናም ስለሚጎዳ አመጋገባችን ሌላው አንዱ ትልቁ ለአእምሮ ጤናችን አስተዋጽኦ ያለው ነገር ነው ማለት ነው። ኪፕ ኢን ተች። ሁላችንም ዛሬ ሞባይል አለ። የሚሰማን ነገር ከጓደኛ ጋር አብሮ አደግ ጋር
ከስራም ጓደኛ ጋር ተተላየ ሰው ጋር ያለንን ግንኙነት ማጠናከር ከብቸኝነት የሚመጣ አመሮ ችግርን ማስወገድ እንችላለን ማለት ነው። ትልቁ ነገር ረፍት ማድረግ ነው። ብዙ ሰዎች ረፍት አያደርጉም በቂ እንቅልፍ አይኖራቸውም። ይሄ ያምሮ ጤናችንን ስለሚያዛባ ረፍት ያስፈልገናል ማለት ነው። ማንነታችንን መቀበል መቻላለን። እኔ እግዚአብሔር እንደፈጠረኝ እኔነቴ ነው እንጂ የሌላውን ሰው ለምን እንደዛ አልሆንኩም ለምን እግዚአብሔር እንደዛ አርጎ አልፈጠረኝም ብዬ መሆን የለብኝም። ማንነቴን ግን ስቀበል በሰላም ኖራለሁ። ማንነቴን ካልተቀበልኩ ግን ለምን እንደዛ ወኝ እንደ ከሌ አልሆንኩም እንደ ከሌ ታልሆንኩም ካልኩኝ ራሴ ላይ ችግር ይፈጥራል ማለት ነው። ኤክሰርሳይዝ ብዙ የተለመደ አይደለም በአገራችን። ለአእምሮ ጤና ትልቁ ነገር ሳይካትሪስቶች የሚሉት ኤክሰርሳይዝ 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 ትልቅ ነገር ያለምንም ሕክምና ሰው ራሱ ማዳን የሚችለው በኤክሰርሳይዝ ነው። እና ስፖርት መስራት ለአእምሮ ጤና ወሳኝ ነው ማለት ነው። ድሪንክ ሴንሰር በእኛ ሀገር በጣም ቢራ ነው። እኔ ኢትዮጵያ ከገለቀኩ 25 አመት ነው ያኔ ቢራ ይጠጣ ነበር። አሁን ግን ይጠጣል ሳይሆን አይደለም ሌላ ምንም ምን ካልናልኝ አላውቅምና አልኮል አእምሮ በጣም መርዝ ነው። በቀላሉ አእምሮአችንን ሊጎዳ ይችላል። እንደው ቢቻል ባይጠጣ ግን ካልተቻለ አንድ ሁለት ለማህበራዊ ግንኙነት ተብሎ ቢጠጣ ለአእምሮ ጤና ጥሩ ነው ማለት ነው። እርዳታ በጠየቃለብን ቅድም እንዳልኳችሁ የሚሰማንን ስሜት ለሰዎች እንገልጻለን። ትንሽ ከበድ ካለ እኔ እርዳታ ፈልጋለሁ እንደዚህ ነገር ይሰማኛል ምን ባረክ ይሻላል ወዴት የምታውቀው ሐኪም አለ የምታውቀው ሳይካትሪስት የሆነ ቦታ እንሄድና ከዚህ ነገር የሚረዳ ይሰው እንደዚህ ይሰማኛል ልትረዳኝ የምትችለው ነገር አለ ብለ ያንን ባህል ማድረግ እንችላለን ማለት ነው። ደስ የሚለን ነገር ማድረግ ለአእምሯችን በጣም ቆንጆ ነው። ደስ የሚለንን ማድረግ መቻላለን። ደስ የሚለን ነገር መጀመሪያ መፈለግ መቻላለን። ምንድነው ሊያስደስተኝ ይችላል? ሰዎች መርዳት ነው፣ ኤክሰርሳይዝ መስራት ነው፣ መጽሐፍ ማንበብ ነው፣ ጥሩ ነገር ማድረግ ነው። እነዚህ ነገሮች ማወቅና መለየት መቻላለን። ሌሎችን ሰዎች መርዳት ለሰዎች ጥሩ ነገር ማድረግ መቻል ራሱ ለውስጣችን ጥሩ ነገር ስለሚፈጥር ለአእምሯችን ጤንነት ጥሩ ነው። እንግዲህ እነዚህን 10 ነጥቦች በተቻለ መጠን በልባችን አድርገን ብንሞክር ጥሩ ነው ማለት ነው። ሰዎችን መርዳት እንግዲህ ከአስሩ እንትን የመጨረሻው መርዳት ነው። ሰዎችን መርዳት ያለብን ቆሻሻው ፍለጋ ወይም ከአእምሮ በሽተኛ ሆኖ ወይም አእምሯቸው ጤና ተጓድሎ መጨረሻው ደረጃ ከመሆኑ በፊት ቀደም እንዳልኳችሁ በመጀመሪያ ደረጃ ለውጥ የባህሪ ለውጥ ያሳሰብ ለውጥ ራሳቸውን ከህብረተሰብ ሲያገሉ እነዚህ ለመሳሰሉ ነገሮች ሲያሳዩ መርዳት መቻል አለብን። በዛ ደረጃ መርዳት ከቻል ብዙ ሰዎች ጎዳና ሄደው ራሳቸውን እብድ የምንለውን ነገር ከማየት ትንሽ ልንቀንስ እንችላለን ማለት ነው። እንግዲህ 10 ነጥቦች ላይ አይተናል በተለያየ መንገድ ራሳችንን እንዴት መጠበቅ እና ግን በዛ በተጨማሪ ትንሽ ጭንቀቶች ተገቢው ነው። ትንሽ ጭንቀቶች ሲሰሙ ተገቢውን እርምጃ መውሰድ ለምንድን ነው የሚጨንቀው የሚያስጨንቀው ነገር ያን ነገር በሰው ማማከር አለ። እንደገና ደግሞ ያን ነገር የሚያስጨንቀን ነገር ደግሞ መፍትሄ መፈለግ ስንጀምር እንግዲህ ድብርትን እንደ ቅንጦት በሽታ ብዙዎቻችን ድብርት ማለት ተቀናጥቶ ነው ምን አጥቶ ነው እንደሚደበረው ምናምን የሚል ሳይሆን እያንዳንዱ ሰው ሊያጋጥም በህይወቱ ዘመን ባላሰበው መንገድ እንደ ድብርት ወይም ዲፕሬሽን የሚባለው ነገር ሊያጋጥሙ ስለሚችሉ ያንን እንደ ችግር አድርገን መቅረፍ እንጀምር። ስኬትን በጣም ትልቅ የሆነ ነገር እስኪመጣ ሳይሆን በለት በመናገኛቸው ነገሮች መደሰት ትንሿ ነገር መደሰት እንጀምር አእምሯችን መጠበቅ እንችላለን ማለት ነው። ግድ ሚሊዮን ወይም ግድ ትልቅ ህንፃ ኒውሮን ሳይሆን ዛሬ ባገኘው አንድ ነገር ማለት የ100 ብር እድገት ቢኖረኝ አንድ ነገር ዛሬ ጥሩ ነገር ካደረኩ በዛች መደሰት ሲጀምር አእምሮ ጤና በዛው ላይ አድግ ይችላል። ግን በየቀኑ በመናገኘው ነገር መደሰት ካልቻል ሌላ ችግር ነው ማለት ነው። አእምሯችን ላይ ችግርን ፈጥራለ ማለትና በትንሽ ነገር መደሰት ራስን በተቻለ መጠን ከመጥፎ ነገሮች ጥቃቅን የሆኑ ነገሮች የሚያስጨንቁ ነገሮችን ቀደም ብለን ያየነው ማስታገስ እንጀምር እንግዲህ ለአእምሮ ጤና ጤንነታችን መንከባከብ እንጀምራለን ማለት ነው። እንግዲህ ብዙ ነገር አየን እስካሁን ችግሩንም አየን ምናረጋቸውን መፍትሄዎች አየን። ነገር ግን በአሁኑ ጊዜ በሰለጠነው ዓለም የሰው ልጅ ለአእምሮ ምን ማድረግ ይችላል? አንጎልን የመሰለ የኮምፒውተሮች ኮምፒውተር ምን ማድረግ ይችላል? ኮምፒውተር ነው ማሽን ነው ፋብሪካ ነው ብለናል።
ብዙ ነገር ማድረግ እና ያ ከሆነ የሰው ልጅ ያንን የተለያዩ ነገሮች ማድረግ ይችላል። እንግዲህ እዚህ ላይ እንደምናየው አእምሯችንን ልክ ፊዚካል ኤክሰርሳይዝ እንደምንሰራው ትሬን ማድረግ እንችላለን። ማኔጅ ማስተዳደር እንችላለን። ስለ አእምሯችን ያወቅን በሄድን ቁጥር አእምሮን ማስተዳደር እንችላለን። ባህሪያችንን አእምሯችን እንዴት እንደሚሰራ ማስተዳደር እንችላለን። ሪዋየር የሚባል ነገር አለ። ቀደም እንዳልኳችሁ 100 ቢሊዮኖች ኒውሮኖች ተገናኝተው ነው የተለያየ ባህሪ የተለያየ ነገሮችን እናደርገውና በመጥፎም ነገር እነዛ ነገሮች ሊነቀል በመጥፎሱም እነዛ ያምሯችን በኋላ አሳያቸዋለሁ ያምሮ ሴሎች ኒውሮኖች ይገናኛሉ እና እነዛን መጥፎ ባህሪያት ደግሞ በመናጠፋበት ጊዜ እንደገና በሌላ መልክ አምሯችን ውስጥ ያሉትን ኒውሮኖች እንደገና ማስተሳሰር ወይም ሪዋየር ማድረግ ይችላልና እነዚህ ነገሮች ማድረግ ይችላል። በአሁኑ ጊዜ በሰለጠነው ዓለም የሰው ልጅ እነዚህ ነገሮች ማድረግ ይችላል። እነዚህ በዝርዝር ማየት እንችላለን እና እነዚህ ነገሮች በአገራችን እንግዲህ በእኔም በግል ደረጃ እንደገናም ደግሞ ያው በኋላ ገልጸዋለሁ። በአሁኑ ጊዜ በአገር አቀፍ ደረጃ ያምሮ ጤና ጉዳይ ትልቅ ማህበር ያቋቋመና ሌሎች ወንድሞቼ እህቶቼ ያቋቋመን ስለሆነ በውጭ ዓለም ትልይ በመራቡ ዓለም ለዚህ ለአምሮ ጤና መንከባከብ የተለያዩ ዘዴዎችና ውጤት ያስገኙት ነገሮች በአገራችን እንዲታወቁና በአገራችን እንዲተገበሩ እናረጋግጥና ዋናው ነገር እነዚህ ሶስት መሰረታዊ የሆኑ ነገሮች ናቸው። እዚህ ላይ ይታያችኋል ማሽን ላይ ነው ያለው አንጎል ልክ ፊዚካል ኤክሰርሳይዝ እንደምናረጋው አምሮአችንን ፊዚካል ኤክሰርሳይዝ እንዲያደርግ ማድረግ እንችላለን። እዚህ ጋር ማየት የምታዩ ከሆነ ያኛው ምንም ነገር እንቅስቃሴ ያላረገው አንጎል ሶፋ ላይ ቁጭ ብሎ ፈተና ላይ ሁለቱም ቁጭ ብለዋል ግራ ገብቶታል። ያኛው ግን አምሮን በጥሩ ሁኔታ እንቅስቃሴ ስለሆነ ፈተናውን ሊጨርሰው ነው አጋምሶታል። ስለዚህ ልክ ማሰብ ያለብን የሰው ልጅ አምሮን ኤክሰርሳይዝ ማድረግ ይችላል መለወጥ ይችላል ማሰራት ይችላል መጥፎ አስተሳሰቦችን በጥሩ መተካት ይችላል ወይም ደግሞ ኒውሮፕላስቲሲቲ የሚባል ነገር አለ በኋላ እናወራለን። እንግዲህ ይሄ ነው እነዚህ ሶስት ነገሮች ምን ይመስላሉ እዚህ ጋር ታዩ እንደሆነ ፎርማቲንግ ፕሮግረስ እንደ ኮምፒውተር አድርገን አምሮአችንን ኮሰት ሪፕሮግራም ማድረግ እንችላለን ሪፎርማት ማድረግ እንችላለን ማለት እዚህ ጋር ደግሞ ሲቢቲ የሚባል ኮግኒሽናል ቢሄቪየራል ቴራፒ አንዱ መጻፌ በአማርኛ የጻፈው እሱ ነው። አስተሳሰብን መቅረብ ችግሮች ያሉት በአስተሳሰባችን ነው መፍትሄ ያለው አስተሳሰባችን ላይ ነው። በተለይ ይሄ ዲፕሬሽን የሚባል በሽታ ብዙ ጊዜ ለሰው ልጅ ያለን አመለካከት ለራሳችን ያለን አመለካከት ስለዓለም ባለን አመለካከት ችግር ላይ ነው እዚህ ዲፕሬሽን የሚፈጠረው እና ያን ስንቀይር ያን አስተሳሰብ መጥፎ አስተሳሰብ አስተሳሰብ ስንቀይር ጤናማ ልንሆን እንችላለን ማለት ነው። እንግዲህ ቶክ ቴራፒ የሚባለው ነገር በኋላ ዲቴል በለመጣለሁ። ሌላው ማይንድፉል ሜዲቴሽን የሚባል አለ። ፍሮም ሜዲቴሽን ብዙዎቻችሁ ልታውቁ ትችላላችሁ። ትንሽ ከቡዲዝም ጋር ከሃይማኖት ጋር ምናምን ይያያዛል ነገር ግን አሁን ሳይንስ ባለፉት 30 አመታት በተለይ ኤምአርአይ ስካን ከመጣ በኋላ ሜዲቴሽን ወይ ማይንድፉልነስ የሚባል ወደ አሁን ሰዓት ማተኮር ወደ አሁን ጊዜና ወደዚህ ቦታ ማተኮር መቻል ሰው ልጅ ራሱን ኤክሰርሳይዝ አእምሮን ኤክሰርሳይዝ ማድረግ መቻል በአእምሮ ቅርጽ ላይ ከፍተኛ የሆነ ለውጥ ያመጣል ስለተባለ እነዚህ ሶስት መስራት የሆነ ነገሮችን እንግዲህ ለምናረግ ደም እንዳልኳችሁ የመጀመሪያው ሲቢቲ ዮም አሳሰብን የመግራት ቶክ ቴራፒ ነው የሚባለው። በአሁኑ ጊዜ እንግሊዝ ውስጥ ባለፉት 4 አመታት ወደ 10000 ባለሙያዎች ናቸው በዚህ ሙያ የሰለጠኑት። አንድ ሰው ትንሽ ችግር ዲፕሬሽን ሲያጋጥመው አምሮ ጥዋይ ሰማኝ በሚልበት ጊዜ ለነዚህ ሰዎች ነው የሚላከው ለነዚህ ባለሙያዎች ነው የሚላከው። ምንድነው የሚያደርጉት እነዚህ ባለሙያዎች? እስቲ ስለራስ አመለ ያለህን አመለካከት ስለ ሰዎች ያለህን አመለካከት ስለ ዓለም ያለህን አመለካከት ብለው በጫዋታ አመልክቶ ተታየ መንገድ ያን ሰው ይጠይቁታል እና ችግሩን ከዛ ያወጣል። ምናልባት ሰው ራሱን ከሰው በጣም ከፍ አድርጎ ሊያይ ይችላል ዝቅ አድርጎ ሊያይ ይችላል ስለ ሰዎች ያለው መጥፎ ይሆናል ቻለም ለኔ መጥፎ ይሆናል። እነዚህ አስተሳሰቦች እዛ ሰው ላይ ችግር ስለፈጠሩ ስለ ዓለም ስለ ራሱም ሆነ ስለ ሌሎች ያለውን አመለካከት እንዲቀይር ያደርጋል። እንግዲህ ሲቢቲ ሐሳቡ ይሄን ሲቹዌሽናል አንድ ነገር ይፈጠራል ለዛ ነገር ያለን ሐሳብ አለ ያ ሐሳብ ጥሩ ወይ መጥፎ መሆን ለሚሰማን ሙድ ወይ ፊሊንግ ለሚሰማን ስሜት ወሳኝ ነው። ድንገት አንድ ሰው በመንገድ ዝም ብሎ ያልፋል አቁፎ ያልፋል ምን አርገረው ብዬ ራሴን ማስጨነቅ ከሆነ መጥፎ ስሜት ይሰማኛል መጥፎ ባህሪ
በዛ የተነሳ መጥፎ ነገር ላደረክ ይችላል። ግን ለዛ ለተፈጠረው ሁኔታ ድንገት ያሰብኝ ምናልባት ቢዚ ስለሆነ ምናልባት ልብ ብሎ ስላላየኝ ይሆናል የሚለው ነገር ሲል የዛን አስተሳሰብ ስፈጠር ምንም አይነት መጥፎ ነገር ሊሰማኝ አይችልም፣ ባህሪም ለውጥ ሊመጣ አይችልም ማድረገው ነገርና ይሄ ነው መሰረታዊ የሆነ የኮግኒሽናል ቢሄቪየራል ቴራፒ ወይም ደግሞ የአስተሳሰብ የመቅራት ቴራፒ ወይም ህክምና እና ይሄንን አንድ ሰው በመጻፍ መልክ ራሱን በራሱ የራሱን አስተሳሰብ መፈተሽና ማየት ይችላል ማስተካከል ይችላል። ለዚህ ነው እንግዲህ በአማርኛ በመጀመሪያ ጊዜ እንደዛ አይነት መጻፍ የተጻፈው። እነዚህ ሁሉ የሲቪቲ ሁኔታዎች ናቸው ላይ ይታያቸዋል። የተለያየ አመለካከት ፍላጎቱን በሚቀየርበት ጊዜ ስሜቱ ይቀየራል፣ ባህሪው ይቀየራል። ሲቪቲ ኮንሴፕቱ ወይ ኮግኒሽናል ቢሄቪየራል ቴራፒ አስተሳሰብን መቅራት ይሄ ነው ሐሳቡ። ችግሮች ሁሉ ምንጩ ሌላ አይደለም አስተሳሰባችን ነው፣ መፍትሄውም ደግሞ አስተሳሰባችን ነው። አስተሳሰባችን እንደሌላ ሰው ሆነ ማየት እንድንችልና እንድናስተካክል ከአእምሮ ህመም ራሳችንን እንድንድን ያደርገናል ማለት ነው። ይህ ሲቪቲ ወይም አስተሳሰብን የመግራት ህክምና ለድብርት፣ ስጋት፣ ፍራቻ፣ በውጥረት ለሚነሳ የሚፈጠር መዛባት፣ አስፈላጊ ቁጣ፣ ማህበራዊ ፍርሃት፣ ስር የሰደደ አእምሮ ህመም እና ለተለያዩ ነገሮች በአሁኑ ጊዜ በዌስቱ ዓለም ወይም በምዕራብ ዓለም ይጠቀሙበታል እና ያንን በሀገራችን አምጥተን መጠቀም እንችላለን። እንዳልኳችሁ ባለማን ባይኖረን በመጽሐፍ መልክ ራሳችንን በራሳችን ማዳን እንችላለን ማለት ነው። ይህን ይመስላል እንደው እስቲ ይሄን ስታዩት የቢራ ወይም የኮካኮላ እንትን ነው። እዚህ ጋር ምን ይታያቸዋል? የመጨረሻው እንትን እዚህ ጋር አረፋ አለ። እዚህ ጋር ምንድን ነው? ዝቃጩ ዛና ያለው። እዚህ ጋር ደግሞ ትንሽ ጠራ ያለ ነው። እዚህ ጋር ደግሞ አረፋ አለ። አውቶማቲክ ኔጋቲቭ ቶት የሚባላል። ትንገሳና ስለሆነ እኔ የማረባለኝ እንዲህ እንደዚህ ነኝ፣ በጣም ስልች ነኝ፣ እንደዚህ ነገሮች አትወደኝ፣ ከንቱ ነኝ ምናምን የሚሉትን እንትኖች ሳናስባቸው እናረጋቸው፣ ሳናስባቸው ከራሳችን ጋር እናረጋለን። ድንገት ቃብጥ እኔ ማረባ ነኝ ምናምን፣ ግን ያ በጣም መጥፎ ነገር ነው። ራሳችንን በራሳችን እንትን ማለት አለ ኖርማል ነው፣ ምንም አይደለም ብለን ይሄን ኔጋቲቭ አስተሳሰብ እንድንተውና ራሳችንን እንድንጠይቅ በዚህ መልክ ሲቪቲ ያስተምረናል ማለት ነው። ይሄ እንደ ኤግዛምፕል ነው እንትን ያልኩት። እንግዲህ የበለጠ ማወቅ ስትፈልጉ መጽሐፍ ማንበብና መረዳት ትችላላችሁ። ሁለተኛው ምንድነው? ሪፕሮግራም ማድረግ እንችላለን ብያቸዋለሁ። ራሳችንን እንደ አንድ ኮምፒውተር ወስደን ራሳችንን ማስተዳደር እንችላለን፣ ማኔጅ ማድረግ ይቻላል። የሰው ልጅ የራሱን አእምሮ ማስተዳደር እንዴት ነው ማድረግ የሚችል? መጀመሪያ መሰረታዊ የሆነ ነገር ስለ ሰው ልጅ አንጎል እናያለን። እዚህ ጋር እንደምታዩት ይሄ የሰው ልጅ አንጎል ነው። እዚህ ጋር ሁለት ብከፍሎ ግራና ቀኝ አንጎሎቼ የተለያየ ስራ አላቸው እና አንዱን ክፍል ወስደን እንደዚህ ብናየው ይሄ እዚህ አካባቢ እንሽላሊት ከባብ ከመሳሰሉት አውሬዎች የምንካፍለው የአንጎል ክፍል ነው። እዚህ ደግሞ በሁለቱ ጆሮአችን መካከል ከማማሊያን ወይም ጡት አጥቢዎች የምንካፈለው የአንጎል ራሽናል ብሬን የሚባለው ነው፣ ወይም ሰብኮንሽስ የሚባለው ብሬን ነው። የፊተኛዋ ጫ ካልኩሌተር ያለባት ለሰው ልጆች ብቻ እችን አጸረቃ የወሰደችን ኮምፒውተር እንድንሰራ ዓለምን እንድንቀይር ያደረገችን እቺ የአእምሮ የአንጎል ክፍላችን ናት። እና እነዚህ ስለሌሉት ነው እንግዲህ እንስሳት እንደኛ በቋንቋ ወይ ኮምፒውተር ወይም በቴክኖሎጂ እንትንችሉት። እና ይሄንን ኮምፕሊኬትድ የሆነ ነገር በሞዴል ወስደን ይሄኛውን ፓርት ሰብአዊ፣ ይሄን ደግሞ አጠቃላይ እንስሳዊ አንጎል፣ ሌላውን ፓርት ደግሞ ኮምፒውተር። ምክንያቱም ብዙ የእኛ ስራ ወይም የእኛ አንጎል ስራ ኮምፒውተር ነው። ለምሳሌ ስጋ ቢቀርብልኝ እንዴት አድርጌ ነው ስጋ የምበላው ብዬ ልማር ወይም ሰው ልጠይቅ አልሄድም። በቢላ ቆርጬ እንዴት እንደምበላ ኮምፒውተር ውስጥ ኦልሬዲ ፕሮግራም ተደርጓል ማለት ነው። የሰው ልጅ ኮምፒውተር አለው፣ እንስሳዊ አንጎል አለው፣ ሰብአዊ አንጎል አለው ማለት ነው። ይሄ ሞዴሉ እንግዲህ እዚህ ተነሳን፣ እዚህ ከፈልን፣ ውስጡን አየን፣ ከዛ በኋላ በሞዴል መልክ ወሰድን። እንደዚህ አድርገን እናስቀምጣለን፣ ሰብአዊ አንጎል፣ እንስሳዊ አንጎል፣ ኮምፒውተር። አሁን የሰብአዊ አንጎልን ባህሪ፣ የእንስሳዊ አንጎልን ባህሪ ካወቅን በኋላ ይሄ በጣም ኃይለኛ የሆነው ስሜታዊ አንጎላችንን እንዴት አድርጎ ይሄ ብልሁ ዳዊት ጎልያድን እንዴት አድርጎ ማኔጅ እንደሚችል ዝም ብለን ተነስተን ሰዎች ላይ ስናደር ወይ መቆጣት ስንጀምር መጣላት የመሳሰሉትን ነገሮች
የሚሆነው በዚህ ኢራሽናል ብሬን በሚለው ወይም ደግሞ ከእንስሳት ሼር በምንካፈለው አእምሮ አንጎል ክፍላችን ነው። እና የሁለቱን ባህሪ ካወቅን የሁለቱን አጀንዳዎች ካወቅን አእምሯችንን ማስተዳደር ወይም ደግሞ ፕሮግራም ኮምፒውተር ውስጥ ያሉትን መጥፎ ፕሮግራሞች በጥሩ ፕሮግራሞች መቀየር እንችላለን። እና ይሄ ነው ሞዴሉ። እንግዲህ በእነዚህ ሞዴሎች ላይ ሁለት መጻፎች ይፈያሉ ማለት ነው። ለምንድን ነው የምጨነቀው? እንዴት ነው ደስተኛ መሆን የማልችለው? ለምንድን ነው የምጠጣው? እነዚህ ሁሉ በጣም የማንፈልጋቸው ስሜቶች በሙሉ ከዚህ ከእንስሳ አንጎላችን ነው የሚመጡት። የሱን ባህሪ ካወቅን ያን ነገር እንዴት አድርገን ከዛ ነገር መውጣት እንደምንችል ይህ ሞዴል ያሳየናል ማለት ነው። እና ህይወቱን በቀላሉ ልንኖር እንችላለን። አብዛኛውን ጊዜ ህይወታችንን ይሄ 90% የሚሆነው ህይወታችንን በዚህ ኢሞሽናል ብሬን ወይም ስሜታዊ በሆነ ብሬን ነው የምንገዛው ማለት ነው። እና ነገር ግን ከዛ ራሳችንን ማውጣት ከቻለ ካወቀ እንዴት አድርገን ማውጣት ከቻል ህይወት ምንም ሳንጨነቅ ምንም መጥፎ ነገር ሳይሰማ መኖር እንችላለን። ግን የሰው ልጅ ብቻውን አይደለም የሚኖረው። ህይወቱን የሚካፈለው አንድ የሆነ አካል አለ። ማለትም ስሜታዊ አንጎል። ስሜታዊ አንጎሉ ነው የበለጠ ተጽዕኖ የሚያደርገው። በጣም ስኬታማ የሆኑ ሰዎች ስሜታዊ አንጎላቸውን በደንብ ማስተዳደር መቆጣጠር ስለሚችሉ እና ለሰው ልጅ ስኬት ጂኔስ መሆኑ ትልቅ ነገር ማወቁ የትም ጨረቃ ላይ መውጣቱ ሳይሆን ይህን ስሜታዊ አንጎሉን መቆጣጠር እና ማስተዳደር መቻል ነው ማለት ነው። እና ለዚህ በዚህ ላይ ሁለት መጽሐፎች አሉ። ማንበብ ፈልገ መቀጠል ይችላል ማለት ነው። እንግዲህ ለማጠቃለል የሰው ልጅ ሁለት ነፃ ሆኖ የሚያስቡ ማሽኖች አሉ። እንስሳዊ አንጎልና ሰብአዊ አንጎል ማለት እነዚህ ሁለት ማሽኖች እያንዳንዱን ገጠመኞችና ልምዶች የሚያዩት በተለያየ መንገድ። ድንገት አንድ ሰው መጥቶ በመጥፎ ቢናገር እንስሳዊ አንጎል ያን ሰው ተነስቼ ልምታው አንድ ነገር ላደርግ ይችላል። ሰብአዊ አንጎል ደግሞ ምን ቸገረ የሚያልፍ ነገር ነው። አሁን ግን ሰው ይብጣላ ሌላ ለምን ችግር ውስጥ ይገባል ወይ ስራ ያለ ነገር እና ነገሮችን በተለያየ አይነት መንገድ ነው እንግዲህ ያሸነፈ ነው ያን ድርጊት የምንትለው። የሰው ልጅ ሁለት ስብዕና አለው። እንስሳዊና ሰብአዊ የሆነ አንጎል ባህሪን ስናንጸባርቅ ነው የሚውለው ማለት ነው። እና ከበረታንና ማኔጅ ማድረግ ከቻለ እንስሳዊ አንጎላችን ሰብአዊ አንጎል ካሸነፈ ቀኑን ሙሉ በሰላም እንውላለን። እንስሳዊ አንጎላችን ካሸነፈ በቀላሉ ከሰው ምንጣላ በታክሲም ጋር ከሰው እየተሳደብን ምን ይላል ቀናችንን ልናበላሽ እንችላለን ማለት ነው። ዋ የሚቀጥለው ቀደም እንዳልኳችሁ ሌላው ይሄ ማይንድፉልነስ የሚባለው ወዳውን ሰዓት ማተኮር። ዛሬ ነው የምንኖረው፣ ስለ ዛሬ ነው ማሰብ ያለብን። የኛ አእምሮ ግን ዲዛይን እንደተደረገው ያለፈውን ባለፈው በመቆጨት ስለ ነገው ችግር ይመጣብኛል በማሰብ ፕላን ማድረግ ያስፈልጋል። በአግባቡ ያን ማድረግ አለብን። ነገር ግን የሰው ልጅ በአጠቃላይ የሚኖረው ዛሬን አይደለም። ብዙዎቻችን የምንኖረው ባለፈው በመጸጸት ወይም ደግሞ ነገ እንዲመጣ ፕላን ነገር እንዲቸክራለሁ ስማባጣስ ዲቪሆንስ ሊክራባል ከፍልስ። በርግጥ ፕላን ማድረግ ማሰብ ያስፈልጋል። ነገር ግን ዛሬን ሳንኖር ህይወታችንን ብዙዎቻችን አብዛኛው ሰው በዛ አይነት መልኩ ነው እና ይሄንን እንግዲህ ለመቃንት ለማለት ይሄን ነገር ለማሻሻል ነው የሰው ልጅ ጥሩ ህይወት እንዲኖረው ማይንድፉልነስ የሚባል ነገር ካለፈት ከ30 አመት ወዲህ በሳይንሱ ዓለም በተለይ በአሜሪካን ሀገር ይሄን ነገር ከዋናው ህክምና አንፃር በተለይ ከፍተኛ ተስፋ የተቆረጠባቸው በህክምናው ተስፋ የተቆረጠባቸው ሰዎች ሰብስበው እዚህ ማይንድፉልነስ በሚባል ነገር ጥሞና በምንለው ነገር ከፍተኛ ውጤት ተገኝቷል። ያ ማለት ምንድነው? በቀላሉ ምሳሌ መውሰድ እንችላለን። አንድ ሰው በግማሽ ሰዓት በቀን ውስጥ ግማሽ ሰዓት በራሱ ትንፋሽ ላይ ትኩረት የሚያደርግ ሌላውን ነገር ትቶ አምሮ ስለ ነገ ስለ ትላንት የሚያስበውን ነገር ትቶ በራሱ ትንፋሽ ሲወጣ ሲገባ ትኩረት ማድረግ ይሄኛው ሰብአዊ አንጎል ትኩረቱ ወደ አሁን ሰዓት ወደዚህ ወደ ትንፋሹ በሚያደርግበት ጊዜ ልክ እንደ ፊዚካል ኤክሰርሳይዝ እንደምንሰራው ይሄኛው አእምሮ ክፍል ስራ ይሰራል ማለት ነው። እንግዲህ አንድ አእምሮ ክፍል በሚሰራበት ጊዜ ኦክሲጅን ይፈልጋል። ኦክሲጅን ሲፈልግ የደም ዝውውሩ ደግሞ ወደዛ ይሆናል። ምክንያቱም ኦክሲጅን በደም ነው የሚዘዋወረው። የዛን ጊዜ እዛ አካባቢ ያሉት የሚሰራበት አካባቢ ያሉት ልክ ፊዚካል ኤክሰርሳይዝ እንደምንሰራ ጠንካራ ይሆናሉ ማለት ነው። እና ማይንድፉልነስ እንግዲህ ሳይንስ በዚህ መንገድ ነው የሚደግፈው። እዚህ ጋር የምታዩት የእንግሊዝ ፓርላማ ነው። በፓርላማ ውስጥ ባለፈው አመት ከፍተኛ ውይይት ተደርጎ በትምህርት ቤቶች
በስራ ቦታ ይሄ ማይንድፉልነስ የሚባል ነገር ወይም ጥሞና የሚባል ነገር በህብረተሰቡ ዘንድ የከፍተኛ የጤና መረጋጋት መንፈስ በጥሩ የመኖር ሁኔታ ሊያመጣ ይችላል ብለው ከፍተኛ ደረጃ ውይይት ይደረጉ ነበር እና ሌላው ደግሞ በእንደ ካምብሪጅ እንደ ስታንፎርድ የመሳሰሉ ባለም ላይ ትልልቅ ዩኒቨርሲቲዎች በዚህ በማይንድፉልነስ ላይ ትልቅ ጥናት ያደርጋሉ እና ከፍተ አዲስ ነው በቀላሉ ያንዳንዱ ሰው በግሉ ሊያደርገው የሚችለው ነው እንግዲህ ወደፊት መጻፎች በዛ እናወጣለን በዛ መልክ እንደ ዲፕሬሽን ያሉ ወይም ሌሎች ያምሮ ህመሞችን በቀላሉ አንድ ሰው ህክምና ሳይወስድ ህክምና ሳያገኝ በቀን ውስጥ ግማሽ ሰዓት ያህል እንኳን ለራሱ ወስዶ ወደራሱ ስሜት ወደራሱ ወደ ትንፋሹ የተለያዩ ነገሮች የተለያዩ ዘዴዎች አሉት ሜዲቴሽን እነዛ ማድረግ መቻል በአእምሮ ላይ ትልቅ ቅርጽ ስለሚቀይር ለጤናው ከፍተኛ ውጤት ሊያመጡ ይችላሉ ማለት ነው። ሌላው በኦክስፎርድ ዩኒቨርሲቲ እና በተለያዩ የእንግሊዝ ዩኒቨርሲቲዎች ይህ ማይንድፉልነስ የሚባለው ነገር በማስተርስ ደረጃ በሳይካትሪ ዲፓርትመንት ይሰጣል ማለት ነው። እንግዲህ ይሄ ምንድነው ማይንድፉልነስ ሜዲቴሽን በሚያደርጉ ሰዎች አንጎል ውስጥ የተፈጠረው ለውጥ እነዚህ ሰዎች እንዴት እንደሚሰማቸው ሆነ ስሜታቸውን እንዴት እንደሚያስተናግዱ ከሰዎችም ሆነ ከራሳቸው ጋር ካላቸው ግንኙነት ይለውጣል። ይህ አመጣጥ አይፈጅም። በቀላሉ አንድ ሰው በጥቂት ወራት ውስጥ ማድረግ ይችላል። በሳምንታት ጊዜ ውስጥ ለውጥ ሊያመጣ ይችላል። በቀን ውስጥ 20 ደቂቃ ለጥቂት ሳምንታት ማይንድፉል ሜዲቴሽን ብናደርግ በአእምሯችን ውስጥ ያሉ ኒውሮኖች ቅድም ያየናቸው የተለዩ ሴሎች የተለየ አይነት ተሰስር ያደርጋሉ። እንግዲህ ያ እንዴት ነው የተረጋገጠው? አንድ ሰው ማይንድፉል ሜዲቴሽን ከማድረጉ በፊት ቅድም አይተናል ብሬን ስካን ይደረጋል። ከስምንት ሳምንታት በኋላ ማይንድፉል ሜዲቴሽን በየቀኑ ለአንድ ሰዓትም ለግማሽ ሰዓትም ይሆናል የትንፋሽን የተለያየ አይነት የሜዲቴሽን ቴክኒኮች ካደረገ በኋላ እንደገና ከስምንት ሳምንታት በኋላ ብሬን ስካን ይደረጋል። ብሬን ስካን ሲደረግ የተወሰነው የአንጎል ክፍሉ ቅርጽ ይለወጣል። ያ መለወጥ በተለይም በዚህ ሰባዊ አንጎላችን መለወጥ ከስሜታዊ አንጎላችን የሚመጡትን መጥፎ ስሜቶች መከላከል ይችላል። ማይንድፉል ሜዲቴሽን በመናረግበት ጊዜ ምንድነው የምናረገው? ይሄ ተጨማሪ በቀላሉ መለማመድ ያለብን ነገር ቢኖር አእምሯችን የሚያደርገው ነገር ማስተዋል። ልክ እንደ ሌላ ሰው ሆነ አእምሯችን የሚያስበው ነገር መታዘም መቻል መጻፍ መቻል አንድ ነገር በተደጋጋሚ በቀን ውስጥ ዝም ብሎ የሚመጣብን መጥፎ ቢሆን ጥሩ ነገር ከሆነ መጻፍ መቻል አለብን። እንዴት ነው ማስበው? ለምንድን ነው እንደዚህ አይነት ነገር ማስበው? እነዚህ ነገሮች እንደዚህ መታዘብ ስንጀምር ራሱ አንድ ማይንድፉል ሜዲቴሽን ልክ ትንፋሻችን ላይ ትኩረት አድርገን አእምሯችን ላይ ቅርጽ እንደምንፈጥረው አስተሳሰባችን የራሳችንን አስተሳሰብ መታዘብ ስንጀምር በተለይ ኔጋቲቭ የሆኑ ነገሮች ሲመጡ ቻሌንጅ ማድረግ ስንጀምር ነው እንደዚህ አይነት ነገር ሊፈጠራችን ማለት ስንጀምር ይሄ አንድ ማይንድፉል ሜዲቴሽን ወይም ጥሞና የምንለው ነገር እና ይሄን በመናረግበት ጊዜ ይሄን ነገር በመለምድበት ጊዜ በአንጎላችን ውስጥ ቅርጽ ለውጥ ይኖራል። ያ ቅርጽ ለውጥ ደግሞ እንዳልኳችሁ በዚህ በሰባዊ አንጎላችን ውስጥ ስለሚሆን ያ ቅርጽ ለውጥ ጠንካራ ሆኖ ከስሜታዊ ወይም ከሰብኮንሺየስ ማይንዳችን የሚመጣውን መጥፎ ስሜት መቆጣጠር ይችላል ማለት ነው። ለስኬት ደግሞ ዋናው ነገር እንስሳዊ አንጎላችን ሰብኮንሺየስ ማይንዳችን የሚያመጣብንን ችግሮች ማስተካከል ወይም ማስተዳደር መቻል ነው ብለናል። ትንሽ ወደ ሳይንሱ እንግባ። እንግዲህ ብዙ ስለ ኒውሮኖች አውርተናል። 100 ቢሊዮን የሚሆኑ ኒውሮኖች በዚህ መልክ አሉ ብለናል እና በቀላል መንገድ ነው ሰው አንድ ሰው በልጅነቱ አበበ የሚባል ስም ሲሰጠው እነዚህ ኒውሮኖች ይገናኙና ሲናፕስ የሚባል ግንኙነት ይፈጥራሉ። ያ ግንኙነት ህይወታችን እስኪያልፍ ድረስ ድንገት አበበ የሚባል ስም ስማችን በሚጠራበት ጊዜ እነዛ ነገሮች ሁሉ ጊዜ ስራ ላይ ናቸውና ስማችን ያስታውሰናል። ዞር ብለን ለዛ ለስማችን መልስ እንድንመልስ ያደርጋል። ነገር ግን እነዚህ ነገሮች ሲጎዱ ለምሳሌ አልሳይመር ወይ ዲሜንሺያ የሚባለው በሽታ ሲያጋጥም እነዚህ ነገሮች በሚጎዱ ጊዜ የምናውቀውም የራሳችንን ስም እንረሳለን ማለት ነው። ለማለት የፈለኩት ምንድነው ሁሉም ነገር በአእምሯችን ውስጥ ሁሉም ነገር ኢንኮድድ ሆኖ ያለው በእነዚህ በኒውሮኖች አማካይነት ነው ማለት ነው። በኒውሮኖች ግንኙነት ተስፋችን፣ ህልማችን፣ ያለፈው ኪነ ጥበብ፣ ሙዚቃ፣ ማቴማቲክስ ወይም ፊዚክስ ነው በእነዚህ አይነት መልክ ኢንኮድድ ሆኖ እና እነዚህ ነገሮች ችግር ሲያጋጥማቸው ኬሚካል በኬሚካል ለምናገረው እዚህ ራሳችን ኒውሮኖቹ በውስጣቸው ኤሌክትሪካል ሲግናል ነው የሚያደርጉ
ግን ከሁለቱ ኒውሮኖች የሚገናኙት ኬሚካል ነው። እዛ ጋር ኬሚካል ሲዛባ በኋላ እናያለን እንደ ዲፕሬሽን ያለው ወይም ሌሎች የአምሮ መዛባቶች ሊያጋጥሙ ይችላሉ ማለት ነው። እንግዲህ ልክ ያበበ ምሳሌ ነው ከተል ይችላል እንዳልኳችሁ ሁለት ኒውሮኖች በሚገናኙበት ጊዜ በውስጣቸው የኬሚካል ግንኙነት አለ ማለት ነው። ይሄ ኬሚካል ግንኙነት በሚዛባበት ጊዜ እንደ ዲፕሬሽን ያሉ በሽታዎች ሊያጋጥሙ ይችላሉ። ለምሳሌ እንዴት ነው ጫት አፌክት የሚያደርገን? ቀደም እንዳልኳችሁ እነዚህ ኒውሮኖች ኬሚካል ከተወሰነ ደረጃ ዝቅ በሚልበት ጊዜ እንደበራለን። የጫት ሱስ ካለብን እነዛ ኬሚካሎች በጣም ዝቅ ይላሉ። ጫቱን በመናገኝበት ጊዜ ያ ጫት ያለ የሌለው ኬሚካል ይወስድና ዶፓሚን የሚባለው ኬሚካል ይወስድና ከፍ ያደርጋው ለተወሰነ ሰዓት ያመረቀነናል። ከተወሰነ ሰዓት በኋላ ያ ነገር ይጠፋል። ድብርት ውስጥ እንገባለን። የሚቀጥለው ቀን ይመጣል እንደገና የዚህ ዶፓሚን የሚኬሚካል ቮሉቱ ኒውሮኖች ማዕከል ያለ ኬሚካል ዝቅ ማለት ጫትን ወይንም ሌላም ሱስ ሊሆን ይችላል መጠጥም ያሽም ሌላም ነገር ሊሆን ይችላል እና ዝቅ በሚልበት ጊዜ ፍላጎታችን ለዛ ነገር ይሆናል። ግን ነገር ግን ወደ ጫት ወይም ወደ ለዛ ሱስ ባለባቸው ነገሮች ከመድረግ ይልቅ አንድ ሰው ግማሽ ሰዓት ወይም 45 ደቂቃ ተነስቶ ቢሮጥ እነዚህ ኬሚካሎች ከጫት በበለጠ መንገድ ማስተካከል ይችላል። ወደ ሌላ ሱስ ከመሄድ እነዛ ነገሮች ማስወገድ ይችላል ማለት ነው። እንግዲህ ሳይንስ አንዱ ካገኘው ነገር እንደሱስ ላሉ እንደ ጫት ወይ ሌሎች አልኮል ወይ ሌሎች ሱስ ከሚያስይዙ ነገሮች አንዱ ኤክሰርሳይዝ ነው። ኤክሰርሳይዝ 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 ለብዙ ነገር መፍቴ ኤክሰርሳይዝ ነው እና ቀድም በብዙ መልኩ አይተናል። እንግዲህ ይሄ አንዱ አፕሊኬሽኑ ነው ማለት ነው። አንድ ሰው ጫት ወይ አልኮል በሚያስፈልገው ጊዜ በዛ ሰዓት ተነስተው መሮጥ የሚችል ከሆነ ግማሽ ሰዓት 45 ደቂቃ ጫቱም ወይም ሌላው አልኮል ወይ ሱስ የሚያስይዘው ነገር አስፈልገው ማለት ነው። እንግዲህ እዚህ ጋር ነው ሁሉም ነገር ያለ። ሱሱም ስሜቱም እዚህ አንጎላችን ውስጥ ነው። ስሜታ አንጎላችን ወይም ከእንስሳት ሼር የምናረገው ውስጥ ነው እና ፍቅርም አንድ ስሜት ነው። ፍቅርም እኮ ሱስ ነው አይደለም? እንደ ኮኬይን እንደ መሳሰሉት ነገሮች ዶፓሚን የሚባለው ኬሚካል ከፍ በሚልበት ጊዜ ፍቅር ባያዘን ጊዜ ዶፓሚን በጣም ከፍ ይላል። እና የፍቅርም ኬሚካል ወይም የሌሎችም ሱስ ኬሚካል የሁሉም ስሜቶች የፍቅርም ሆነ የሱስም ሁሉም አንድ ቦታ ነው ያለውና ለማለት የፈለኩት እንደነው ሁሉም ነገር በአምሮአችን ውስጥ የኬሚካል ጉዳይ ነው። እና ኬሚካሎችን ማስተካከል ከቻል ከሱሶች ራሳችንን ማስወገድ እንችላለን። ህመምም ለሁሉም ነገር የሚመጣው ከነዚህ ኬሚካሎች እዚህ ካሉት መዛባቶች ጋር ከፍ ሲል ኬሚካሉ ሌላ በሽታ ሊያጋጥም ይችላል እና ዝቅ ሲልም ሌላ ራሱ እንደ ዲፕሬሽን ያሉ አምሮ ጥሮች ሊያጋጥም ይችላል። ስለዚህ መጥፎ መንፈስ አይደለም ቁጣም አይደለም ምንም አይደለም አምሮ ህመም እንደሌላው ህመም እንደ ኬሚካል ኢምባላንስ ሆኖ ወይም ኬሚካል መዛባት እንደሆኑ ነገሮች ውጤት ነው ብለን ስንል ወደ ህክምና ልንሄድ እንችላለን። ምናታችንም እንዳለ ሆኖ ወደ ህክምና ብንሄድ ተወሰኑ ክሊኒኮች ብንወስድ እዚህ ጋር ያሉት ኬሚካል መዛባቶች ያስተካክልልና ከአምሮ ህመም መዳን እንችላለን ማለት ነው። ስለ ሜዲቴሽን ነው ስለ ማይንድፉልነስ ነው እናወራውና ሳይንስ በተደገፈ መንገድ ትንሽ ለማሳየት ሞክራለሁ። ቅድም እንዳልኳችሁ ሜዲቴት በመናረግበት ጊዜ አንድ ነገር ትኩረት በመናረግበት ጊዜ ይሄኛው ሰባይ አንጎላችን ይሰራልና ጠንካራ ይሆናል። ልክ በፊዚካል ጣተንስ ጀም በየጊዜው እንትን በል የግሬት ምጫዎች እንትን ይላሉ። ለጀት ምጫዎች ኤክሰርሳይዝ ማድረግ የጀት ምጫዎች ከፍ ይላሉ። በየቀኑ ሜዲቴት ማድረግ ከሆነ እዚህ ጋር ይታያቸዋል ወይም ደግሞ እዚህ ጋር ይሄኛው አንጎላችን ክፍል ስራ ይሰራል ማለት ነው። ግማሽ ሰዓት በቀን ውስጥ እኔ በትንፋሼ ላይ ትኩረት ማድረግ ከሆነ ይሄን አንጎላ ክፍል አሰራው። ይሄ አንጎላ ክፍል ደግሞ ጠንካራ ሲሆን ቀደም እንዳልኳችሁ ከዚህ ከእንስሳዊ አንጎል የሚመጡት መጥፎ ስሜቶች መቀነስና ማስተጋገስ ህይወቱን በጥሩ መልኩ መስራት በመምራት እንችላለን። ይሄ ሜዲቴት ማድረጉ ሰዎች አንጎላቸው ውስጥ ያለ አክቲቪቲ ነው።
ይሄ ደግሞ ሜቴት የሚያደርጉ ሰዎች ምን ያህል አንጎላቸውን በደንብ አንጎላቸውን ፓርት እንደሚጠቀሙ ሳይንስ እንደሚያሳይ እነዛ ደግሞ አንድ ሰው ሜቴት ከማድረግ በፊትና ሜቴት ካደረገ በኋላ እንዴት የብሬን ስትራክቸር እንደሚቀየር ይሄ ሁሉ ማይንድፉል ሜዲቴሽን የሚባለው ነገር አእምሯችን ላይ ቅርጽ ይቀይራል ለበጎ ነገር ለጤና በጥሩ ለመኖር ማይንድፉል ሜዲቴሽን ነው ጥሞና የሚባለው ነገር ይረዳል ማለት ነው ይረዳናል ማለት ነው ይሄ proof of the power of mindfulness እንግዲህ የተለያዩ ሪሰርች ተደርገው የተገኘ ውጤት ነው ያው መጽሐፍ ላይ ስለሚኖር ወደፊት ታዩታላችሁ ቀደም እንዳልኳችሁ ነው አሁን እንደገና ነው ሁለቱ ነገሮች ማያያዝ እንችላለን ሰባውና እንስሳ አንጎላለን ብለናል ሜዲቴት በመናረክበት ጊዜ ይሄ ሰባው አንጎላችን ይሰራል እንደምታዩት ይሄ ግዲ ብሬን ስካን ሜዲቴት የሚያርጉት ሰዎች ብሬን ስካን ተደርጎ የተገኘ ውጤት ነው እና ይሄ በሚሰራበት ጊዜ ማለት ይሄ ስትሮንግ ይሆናል እንስሳ ሰባው አንጎላችን ከእንስሳ አንጎላ የሚያጣው ስሜት ዳምፕ ማድረግ ይችላል መጨነቅን መፍራትና መጥፎ ስሜትን መቀነስ እንችላለን ይሄ በተለያየ ጊዜ ይሄ ማይንድፉል ሜዲቴሽን የሚባለው ከ1992 ጀምሮ በተለያየ ጊዜ ሳይንስ እስከ 2010 ድረስ ያገኘው ውጤት ነው ማለትም በቀን ውስጥ አንድ ሰው በአደቀን ግማሽ ሰዓት ማይንድፉል ሜዲቴሽን ላይክ እንደ በድምጽ ትንፋሽ ላይ ትኩረት ማድረግ ለተወሰነ ጊዜ በአእምሯችን ላይ የሚያመጣውን የጤና ለውጥ የጤና መሻሻል የተገኘ ጥናት ነው ማለት ነው ይሄ ደግሞ ያው ፊዚካል ሄልዝ ነው ሌላው ሰውነታችን ጤናማ የሆነ ውጤት እንዲያስገኝ እንደሚችል የተደረጉ ጥናቶች ናቸው ማለት ነው። በአጠቃላይ ማይንድፉልነስ ስንል እንግዲህ ወደ ምናረገው ነገር አው ዳሁን ሰዓት ትኩረት ማድረግ ለምሳሌ ምን በላ ከሆነ አንድ ሙዝ ብበላ ከሆነ አሁን ይሄን ሙዝ መብላት አለብኝ ለምንድን ነው መብላት ያለብኝ ምንድነው መብላት ምን ያህል ነው መብላት ያለብኝ እንዴት ነው መብላት ያለብኝ ግማሽ ከፍዬ ነው ተወሰነ እነዚህ ነገሮች ማይንድፉልነስ የሚባለው ነገር ስናዳብር ዝም ብሎ አላል አንድ ነገር ሙዝ እናነሳለው ወይ ቆሎን እንትላል ሳናስበው ነው ብዙ ጊዜ ምናረገው ስለሌላ ነገር ያስብ ነገር ግን ማይንድፉልነስ ወዳሁን ሰዓት ወዳሁን በመናረገው ነገር ያመጣናል ማለት ህይወትን እንድናጣጥም ያደርገናል ህይወት እኮ ያለችው ወአሁን ሰዓት ነው ነገር አይደለም ተደጎዳ አይደለም ስለነገ ስለምናስበው አይደለም ግን አሁን በመናረገው ነገር አሁን በመናረገው ነገር ስንደሰትና ትኩረታችን ወደዛ ስናረግ ስትረስ የሚባለው ነገር የለም ስትረስ እኮ ስለ ነገ ስናስብ ስለ ትላንትና ስናስብ እንጂ በአሁኑ ሰዓትማ እዚህ ቁጭ ብለን እያንዳንዳችን ያወራን እየተጫወትን ዲስከስ እያደረግን ስትረስ የለም ስለዚህ ማይንድፉልነስ ሜዲቴሽን ለስትረስ አንድ መድኃኒት ነው ማለት ነው። ይሄ ማይንድፉልነስ በግል ህይወታችን የተለያዩ ውጤቶችን እንዴት እንደሚያመጣ ለማሳየት በስራ ቦታ እንዴት ማይንድፉልነስ እንትል እንደሚል ሊደርሺፕ ፕሮዳክቲቪቲ ዌልቢንግ ሰልፍ ማናጅመንት እነዚህ ነገሮች ከማይንድፉልነስ የምናገኛቸው በርግጥ አዲስ ነገር ነው ግን ወደፊት ያወቅነው ስለሆነ ወደፊት በላየ ሚዲያ በላየ ጽሁፎች በላየ መጻፎች እነዚህ ነገሮች ሲገለጹ ውጤቱን እያየን እንሄዳለን ማለት ነው። አይፎን ያለ እንግዲህ አይፎን ባይኖረን እንኳን አይተናል አይደል ምናልባት ካወቅን ደግሞ ስቲቭ ጆብስን ብዙዎቻችን እናውቃለንና የሱ ካምፓኒ ይሄ ማይንድፉልነስ ሜዲቴሽንን በቀን ውስጥ ግማሽ ሰዓት ሰራተኞች እንዲያደርጉና ለራሳቸው ስለውስጣቸው እንዲያስቡ ራሱ የታወቀ የማይንድፉልነስ ሜዲቴሽን አድራጊ ነው በጣም የታወቀ ነው እንደውም የሚባለው ምንድነው ብዙ የሱ ጂኔስ የመሆን ከዚህ የሱ ኮንቲኒየስሊ ማይንድፉልነስ ከማድረግ ጋር የተያያዘ ነገር ነው ማለት ነው። ይሄም አንድ ታወቀ ትልቅ ካምፓኒ ነው እንግዲህ አስር የታወቁ ትልልቅ አሜሪካን ካምፓኒዎች በካምፓኒያቸው ውስጥ ዴዲኬትድ የሆነ አንድ ክፍል ለሰራተኞቻቸው የተወሰነ ሰዓት ወስደው ማይንድፉል ሜዲቴሽን እንዲያደርጉ ያሉታል። ምክንያቱም እንዳየነው በሳይንስ የተደገፈ ነገር ነው ሰራተኛ እርስ በርስ እንዲግባባ በሰላም እንዲኖር ጤናማ እንዲሆን ውጤታማ ፕሮዳክቲቭ እንዲሆን ስኬታማ እንዲሆን እነዚህ ነገሮች ይረዳሉ ማለት ነው። እና ለሰራተኛ ብቻ ሳይሆን እያንዳንዳችን በግል ህይወታችን በጥሩ ለመኖር እንደገና ራሳችንን ከአምሮ ህመም ለመከላከል ማይንድፉልነስ ሜዲቴሽን ይረዳናል ማለት ነው። ጉግልን ማወቅ የለም ዛሬ ቴክኖሎጂ ጋር እንትል ጉግል ምን ይላል መሰላት ሰርች ኢንሳይድ ዩርሰልፍ ማይንድፉልነስ ሜዲቴሽንን ወደ ራሳችን እስቲ
ጊዜ የተወሰነ ሰዓት ለራሳችን እንወሰድና ጊዜ ወስደን እንደ ማይንድፉል ሜዲቴሽን የመሳሰሉት ነገሮች እናድርግ። ትኩረትና እንዴት ነው እናስበው እንዴት ነው በዚህ ዓለም ላይ የምንኖረው እና የሰው ልጅ እነዛ ማድረግ አለ። ይሄ ሞደርን ላይፍ ያመጣው ስትሬስ ለመከላከል ትልቁ የተገኘው መፍትሄ ይሄ ማይንድፉል ሜዲቴሽን እና ይሄን በአገራችን ቀደም እንዳልኳችሁ በመናቋቋም አገር አቀፍ ደረጃ ማህበር ተግባራዊ ለማድረግ እንፈልጋለን። ማይንድ ማኔጅመንትን ኮግኒሽናል ቢሄቪየራል ቴራፒን እና ማይንድፉልነስ ሜዲቴሽንን ኢንትሮዲዩስ ወይንም ማድረግ እንፈልጋለን በአገራችን ማለት ነው። ስለአዳመጣችሁ በጣም አመሰግናለሁ። በዚሁ ጨርሳለሁ።